ምልክት ነው የምናገረው። ከመጣሽ ወደ ጸልያለሁ። የመጀመሪያው ምልክት የመጀመሪያው ማን ነው? ሶስት ልጅ አለሽ። ምን ሆንሽ? ቀጥሎ ማን ነው? ወደ ቸርች አንቺ ትመጫለሽ፣ ባልሽ ግን ሌላ ስም ነው የምሰጥሽ። እውነትም ወደ ጌታ ቤት እንደምትሄጂ አይገባውም። ባልሽ ጥሩ ሰካራም ነው። አንቺ ነሽ ቶሎ ነሽ። ጆሳለው ጆሳለው ዊ ዊ ዊ ዊ ዊ ይሆንልኛል ይሳካልኛል፣ ስጋ ሰበሬን ከራቅ ሰበትበት ብርሃን። ይሆንልኛል ተሳክቶልኛል፣ ስጋ ሰበሬን ከራቅ ሰበትበት። አልረሳውም ማንነቴ በደሙ ዋጋ መገዛቴ፣ ንጉሥ ከላይ ሆኖ እንዳየ ልጄ ምርጤ ርስቴ እንዳለ። አይሆንም አይሰምርም ያለው ውይ ረባለው ጠላት ነው ነግቻለው። ቃሉን በንጉሥ ቃል ሽራለው። ይሆንልኛል ይሳካልኛል ይህን አውቃለው። ሃሌሉያ አሜን። ግባለ በሰላም ለሱዋ ብሎ እሺ፣ እናንተ ወጣ ያስ አይደለም። ናስ ደሳለሳለ ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትተወዷል። ከላይ አቅሜን አውቃለሁ በርሷለኝ የሆንኩትን ሆኖያ። ቁም ነገር አድርጎት የኔን ጉዳይ ክብሩን ሁሉ ትተወዷል። ከላይ አቅሜን አውቃለሁ በርሷለኝ አንድ ሰው አለ ወይ? ያለቀ ነው ያኔ ድሮ የኔ ጉዳይ የኔ ኑሮ። በቀራንዮ ተራራ ላይ ተፈጽሟል ሆኖ የኔ ጉዳይ። በመንፈሱ ሲሆን ያስኩት ጥያቄ እጀ ላይ አጣሁ። የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴ ሳትኮኝ። ሃሌሉያ ትታውቋላችሁ? እኔ ታወቅ ታውቂያለሽ? አላውቀው አስታውቀው አላውቀውም፣ ግን ፖሊስ ነኝ። ስራሽ ምንድን ነው? ፖሊስ አለው። በፍጹም አይወድቅም አይሸነፍም። ቃል ያለው ኪዳን ያለው ኢየሱስ ያለው ራእይ ያለው ትንቢት ያለው ኪዳን ያለው ከባድ የሚባል ነገር አታውቅም። አይችልም የሚል ነገር አታውቅም። አይሆንም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥም። ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ከባድ የሚባል ነገር አታውቅም። አልችልም የሚል ነገር አታውቅም። አይሆንም የሚል ቃልን አታውቅም። ምን መጣ ብለህ አትደነግጥ። ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ስለዚህ ዝም ብዬ ሃሌሉያ። አሃ ቆይ ና ና ና እንዲህ በል እናንተ ስሙኝ፣ በል ለጉባኤ እንዲህ በል ስሙኝ፣ እናንተ ስሙኝ፣ ለኔ ለኔ ዛሬ ዛሬ የመጨረሻ
የኔ ቀን የመጨረሻ የማጨራሻ ቀኔ ነው ቀኔ ነው ደብደብስተኝ yes ሃሌሉያ ኢላቲየ ታችሁላ ታችሁ ታችሁለ ዛሬ የመጨረሻ ቀኔ ነው የክብር ዘመን ነው ከፊት የሚታየው አሁን አሁንማ እኔም ጨምሬያለሁ ከሳሼ ላልችለኝ በብዙ ሞከረ አልተሳካለትም መንፈሱ ጨመረ ጨመረ ክብር ጨመረ ጨመረ ቅባት ጨመረ ጨመረ ክብር ጨመረ እስቲ ድገምና እንደዚህ በል የክብር ዘመን ነው ከፊት የሚታየው አሁን አሁንማ እኔም ጨምሬያለሁ ሟርተኛው ላይችለኝ በብዙ ሞከረ አልተሳካ ወላ ጨመረ ክብር ጨመረ ጨመረ ቅባት ጨመረ ጨመረ ስልክሽ ዘሻል አህ ስልክሽ ታል ስልክሽ ስልክሽ ያጂ ፕሮግሬስ ባዘና ተከማ ማሳ አሜን አትሉማ ድንቁ ኢየሱስ ድንቁ ኢየሱስ ይሁን ለየምሳት ይሁን እዚ ቁምና እስቲ ይሄን ቁጥር ያጅ እስቲ ይሄን ቁጥር ደውይ 09 07 የባለቤት እልልታ እልልታ ደስ ይበላይ ያጨበጭብጬ እልል ቢል መላሴ ስሜህን በትባርክ አምልጫልካስ ነፍሴ ሁሉ ቻይነት ለእኔ ተገልጾ ነው ምስጋና አምልኮዬ ይገባል የሚል አንድ ሰው መገኛዬ ነህ መገኛዬ ላንተ ብቻ ነው እኔ ቸርች ምዞረው ወንድ ፍለጋ መሰለህ ጌታን ፈልጌ ነው አንተ ከበደ ጌታ የማንነት የምንጭ መገኛ ለሆንከው አምልኮ የሚገባው ለአንተ የህይወት እስትንፋስ በውስጤ ላኖርከው አምልኮ የሚገባው ለአንተ በአምሳል ፈጥረኸኝ አልሰግድም ለሌላ አምልኮ የሚገባው ለአንተ አምላክ ካንተ በቀር ሚሆን የለምና አምልኮ የሚገባው ለአንተ ያጨበጭብጬ እልል ቢል ምላሴ ስምህን ብትባርክ አምልጫልካት ነፍሴ ሁሉ ቻይነት ለእኔ ተገልጾ ነው ምስጋና ምሎዬ ይገባዋል ይገባው መገኛዬ ነህ መገኛዬ ላንተ ብቻ ነው እልልታዬ ፈጣሪዬ ነህ ፈጣሪዬ ላንተ ብቻ ነው እልልታዬ የተደረገለት ሰው ጌታ የረዳው እንዴትስ ዝም ይላል ይላል ከፍ በል እንዲበስ ጋሽ ከበደ ስማኝ ዝም ብለ ኦሮሚያ ቢሮ ወይ ከዛ እየወጣክ ማታ ሁለት ምትወዝ ነው ዶድ ታቆምና ትመጣለህ አንተም ልጅ ምክያስ ሃሌሉያ አሜን የገረመኝ እንግዲህ ክርስቲናው ላንቺ ድንጋይ ሆኖብሻል እንደው ጎበዝና ብርቱ ዘይቶነሽ ነው እንጂ ሌላ ሰው ቢሆን ቸርች መዳ ይችላል አዎ ልክ ቸርች መተሽ ስትመለሽ ማነው ከሱ የሚወጣ ወርድ ሁሉ ማነው ድንጋይ የጌታ ቤት ይክርም ያስብለው ሁለት ፈቀለሽ
ወንድም የጌታ ፍላጎት ሳይሆን ወደ ቸርች ምዞሪው ብሎ ማለት ሌላ ሰው ሊያመጣብሽ ይድን ለዛ ነው እኔ ወደ ቸርች የምዞረው ወንድ ፍላጋ አይደለም ጌታ ፈልገ ነው ምትዩ ማለት ነው ማታ ማታ እየመጣ ጉዳዩ ከወሰደ ሁሉ ያስቸግርሽ አይደለ ጌታ እንዲህ አለ የሱ አዋጅ ሁሉ ይቀይርና እሱ እዚህ መቶ ጌታ እንደሚቀበል አሜን ደግሞ አንቺ ማለት ነው ላቱ ካሮጄ ከዛሬ ጀምሮ ሰላም ያለው ይቅልፍ ሰላም ያለው ህይወት አራት ያለው ደስታ እጅግ አስገራሚ ህይወት እስቲ እኔ ዛሬ ይቀበላለሁ ከዚህ በኋላ ጌታን አገለግላለሁ እኔ አልጠፋም ይሄን ብቻ አይደለም ከመስሪያ ቤት ብዙዎችን ወደ ጌታ ቤት አመጣለሁ አሜን አመጣለሁ ከዛሬ ጀምሮ እኔ ሳይሆን ነቢይት ልኬ ተብዬ ነቢይት ልኬ እንዳለነሻ ዛሬ ይነገራል ይፈጸማል አሜን እግዚአብሔር ያለ እኔ እቆማለሁ አለ አሜን እኔ እቆማለሁ አሜን አትዋረድም አሜን ማንንም ሰው ውርደትን አያይም አለ ከዛሬ ከጀምሮ ጌታ እግዚአብሔር ይቀበለዋል አሜን እኔ ምልሽ ማሜ እቴ ጌትነት ጌትነት ልጇ አንድ እጅ ቆራጣ ወንድም የለሽም አለኝ የት ነው ያለው ወንጂ የመጣበትን መንገድ ታውቂያለሽ ይሄ መንፈሱ የመጣበትን መንገድ አታውቂም አይደለም ማለት ፋብሪካ ውስጥ ነው የሚሰራው እጁ ተቆርጧል አንቺ የምታውቂው ማን ነው በስራ ቦታ ተቆረጠ ነው የምታውቂው አይደለም እኔ የማየው ምንጭ አለ ጌታ እንዲህ አለ በተከታታይ በእናንተ ቤት ውስጥ እየመጣ ያለው ጭንገፋ ከዚህ ቀድሞ ቆሟል አለ ሀዘን አክሳራ ወደ ቦታ አይገባም አለ አሜን ከዚህ ቀን ጀምሮ ማን ነው አሃ እንቅልፍ ያስቸግርሻል እንቅልፍ አዎ አንዳንዴ ሰላም አድርጊያለሁ ሰላም አድርጊያለሁ ብለሻል አሜን በጌታ በኢየሱስ ስለዚህ አሁንሽ ከእንግዲህ በኋላ ማን ነው መርጠን ላቲካ ሮዜ ለተገመመ ትልቁ ችግርሽ ልንገርሽ አሁን በቤታችሁ በትዳራችሁ በኑሯችሁ ማለት ነው በባልሽም በኩል ሆኖ የሚዋጋ መንፈሱ ንገድሽ ምንጩ ማለት ነው ደመቀች አያቴ የኔ ሴት አያትሽ አዎ ከባድ የሆነ መንፈስ ነው ማለት ነው አዎ እውነት ነው እግዚአብሔር ሰው ይሄ ዛሬ ሲመጣ ቤታችሁ ለሙሉ ሰላም አሜን ናው ሶስተኛው ልጄ ነው ላቲካ የልጆችሽ ክብር የኖሮ የሰፈር የትዳር ያለው ጉዳይ ሁሉ ማለት ነው አሜን ነገሮች ሁሉ ሲከታማ እንደሆነ በየጊዜው የሚወረወር ይሄን ከሰብር ያለው አሜን ከዛሬ ከጀመረ ሰብር ያለው አሜን አንቺ ትያጃለሽ ቤት ያለው መንፈሱ ይመታል እንጂ አጥምሽ አይያዝም አሜን ነ እዚጋ ከዛሬ ጀምሮ ያው ደሞ ግዳ እንዲህ አለ እይ አዲስ ዜና 09 11 84 የማሃሉ ዘለልኩና 89 ነው አይደለም? አዎ የኔ ስልክ አንቺ አዲስና መልካም ዜና አሜን መልካም ይወት አሜን ጀነችን አሜን ባንቺ ወጥ ይገለጣ አሜን ወረሽ ተከናወነ አሜን